አሁን መታቸው በሙሉ የሚሳደቡት የማርያምን ፎቶ ይሄ የሆነች ህፃን ልጅ የተሸከመች ሴትዮ ስዕል ያደረጉ ናቸው በሙሉ የሚሳደቡት ተመልከቷቸው በሙሉ የስድብ የንግድ ፈቃድ ነው የሚመስለው የማርያም ፎቶ ይሄ በየቤቱ የሚሰቀለው ማለት ነው እሱን ነው አድርገው ኪዳነ ምሕረት ምናምን ብለው የጻፉት ናቸው በሙሉ ተሳዳቢ በሙሉ ሰው ካላወቀ የእግዚአብሔርን ቃል እንዲህ ነው የሚሆነው በቃ እንዲህ ነው የሚሆነው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወደት ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ ላይክ ሼር እንድታደርጉ ሁላችሁንም በትህትና ጠይቃለሁ። ነጃት አልተያዘችም የሚባል ወሬ እንደገና እንደ አዲስ እየተናፈሰ ነው ማለት ነው። ያው በርግጥ በጣም ከምንወደው ከምናከብረው ሰው አንደበት ስለወጣ ሁላችንም ውነት ይሆናል ወይንም ውሸት ይሆናል የሚለው እንዴት እሱ ሊዋሽ ይችላል ምናምን የሚለው እዚህ ጋር ግራ ሊያጋባን ይችላል። ነገር ግን ያው ታጠቅም ያለው ነገር ልጅቷ ለመያዟ ሙሉ መረጃ እስካሁን አላገኘንም ነው እንጂ ሙሉ ለሙሉ አለመያዟን የግድ እሷ ስትያዝ ቪዲዮ እየተቀረጸ አይለቀቅም ወይንም ደግሞ ፖሊሶቹ ሲይዟት ቪዲዮ አይቀረጽም። አንኛ ለሆነ ላልሆነው ቪዲዮ እየቀረጽን እንደምናስቀምጠው ሁሉ እንኳን አይደለም ሰው ሲያዝ ሲሞትም ቪዲዮ እናነሳለን እኛ ማለት ነው። ያው ይህን ሀገር ደግሞ በሸሪዓቸው እንደዚህ አይነት ነገር አይፈቀድም፣ ለሆነ ላልሆነው ፎቶ ማንሳት። ለምሳሌ እንባልና ወንድማችን አይመን እስር ቤት ተገባ። ስንት ጊዜው ወደ እስር ቤት ሲሄድ ቪዲዮ ሰርተው ነበረ እንዴት አድርገው እንደያዙት እስር ቤት ምን እንደደረሰ ቪዲዮ ተሰርቷል። እስር ቤት ምን ተወሰነበት ቪዲዮ ተሰርቷል። አልተሰራም፣ ተይዟል፣ ጠፋ፣ ኦንላይን ላይ የለም። ሁላችንም ተይዟል በሚለው አመንን። ከዛ በኋላ ያው እሱ መያዙን ተናገረ። ተይዣለሁ አለ፣ ሁሉም እየደወለ ጠየቀው። ስለዚህ እሷም ብትኖር እስካሁን አንድ ቪዲዮ ሳትሰራ ትቀር ይመስላችኋል? በሷ ቀዥቃዣነት ቪዲዮ ሳትሰራ ዝም ብላ ትቀመጣለች? እስላሞች ተይዛለች ብላችሁ እንትን ስትሉ ይሄው አልተያዝኩም ብላ ስትቀባጥር ለራሳችን እናየው ነበር ማለት ነው። አንድ ይሄ አለ። ምክንያቱም ባትያዝ ዝም አትልም። ሌላው ደግሞ ብዙ ሙስሊም ጠሎች ስላሉ ሊመክሯትና ምንም ቪዲዮን እንዳሰሪ የታሽ መሰይ ሊሏትና እሷም ደግሞ ይታዘ ይመስላል ልትደበቅ ትችላለች ትላላችሁ። ነገር ግን ይሄ ፈጽሞ ስህተት ነው። እንኳን አይደለችም እሷ ሸርዓው ሀገር ያለችው ያ ሰውዬ
ጉማ ባይሳ የሚባለው ሰውዬ ሲያዝ አላያችሁም እንዴ? አይታችኋል አይደል? ስለዚህ በእርግጥ ቪዲዮ ለማየታችን ይሄ እርግጠኛ ላያደርገን ይችላል፣ ግን ደግሞ ልጅቷ ተይዛለች ተብሏል። በስነ ስርዓት ተይዛለች ተብሏል። ተይዛለች። አሁን ወሬ አትቀይሩብን። እንደገና ሙስሊም ጠል የሆኑት አውርታችሁ ቀራችሁ፣ ምን ብላችሁ ቀራችሁ? በተግባር አትገኙም በወሬ እንጂ። እንኳን ደስ ያለሽ ነጁዬ፣ እንኳንም ሙስሊም ያልሆንኩ የሚሉ ብዙ አሉ። የሚገርመኝ ሙስሊምን የሚይዘው የታደለ ነው። ሙስሊም የሆነው አላህ ያደለው ነው። ሙስሊም መሆን መታደል ነው። ይሄን መታደል ደግሞ ብዙ ፈተና ይኖረዋል። ወደ እስልምና ለመምጣት ብዙ ሰይጣንን ማሸነፍ ያስፈልገዋል። እንደዚሁም ደግሞ ሙስሊም ሆናችሁ ሙስሊም መሆኔን ጠላሁ የምትሉ አንዳንድ ከካፊር የማትሻሉ ሸሃዳ ያስፈልጋችኋል። እውነት ግን እኔ እንደዚህ የሚሉት ሙስሊሞች ናቸው አልልም። ምክንያቱም አሁን ላይ የሙስሊም ፕሮፋይል እያደረጉ አለባበሳቸውን የሙስሊም እያደረጉ ስማቸውን የሙስሊም እያደረጉ እንኳንም ሙስሊም ለምን ሆንኩ ሙስሊም መሆኔን ጠላሁ የሚሉ በየኮመንቱ ብዙ አሉ። ለምን? ሙስሊምን እንደ ጥፋተኛ እንዲያራጅና እንደ ጨቋይ ለማድረግ ማለት ነው። ኢስላም ሰላም ተብሏል። ተነስሙ ኢስላም ሰላም ነው። ሁሉ ነገር ሰላም፣ ሁሉ ነገር የተግራራ ማለት ነው። ካወቃችሁት ሴት ልጅን የሚያከብር ለሴት ልጅ ብዙ እንትን ያለው እንደ ማናቸውም ሴት ልጅ ግደል፣ ሴት ልጅ እንዲህ አድርግ የሚል አይደለም። ሴት ልጅ ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ሲሞቱ አደራ ያሉት ሴት ልጅ ነው። ሴትን አደራ እንዳትበድሉ፣ ሴት ልጅ እንዳትበድሉ፣ ለሴት ልጅ ምን ያክል ክብር እንዳለ። ስለዚህ ነጃት አልተያዘችም የሚባለው ነገር ፈጽሞ ውሸት ነው። ማስረጃ ቪዲዮ አምጡ ለምትሉን ነገር የሸሪአ ሀገር ነው፣ ቪዲዮ የለም። ያስያዛት ሰው ወጥቶ ለምን አልተናገረም ለምትሉት ኢንሻአላህ ያስያዛት ሰው ወጥቶ ይነግራችኋል። ሁላችሁም ጠብቁ ማለት ነው። ደግሞም እየተናገሩም ነው፣ አብረው የተባበሩት እየተናገሩ ነው። ነገር ግን የግድ እኔ ነኝ ያስያዝኳት ብሎ መናገር አለበት ካላችሁ ሊነግራችሁ ይችላል። ባይነግራችሁም ደግሞ ችግር የለውም።